ሃይ ጤና ይስጥልን ተስፋውን እባላለሁ አንስቴቲስት እና ሪስፓራቶሪ ቴራፒስት ነኝ እንዲሁም የሪስፓራቶሪ ቴራፒ መምህር ነኝ። ዛሬ በሰሞኑ በተደጋጋሚ በሀገራችን የተለያዩ ክፍሎች እየተከሰተ ስላለው የርዕደ መሬት ወይም መሬት መንቀጥቀጥ አንዳንድ መጠንቀቅ ያለብንን ነገርና ተገቢነት ያላቸውን የጥንቃቄ ሂደቶችን ለመነጋገር ነው። እንግዲህ በዓለማችን ላይ እነዚህ የርዕደ መሬት መንቀጥቀጥ ወይም የመሬት መንቀጥቀጥ ወይም የርዕደ መሬት የሚባሉት በአሜሪካ የጂኦሎጂካል ሰርቬይ መሰረት በቀን 55 ጊዜ ይከሰታል። በአመት ደግሞ 20,000 ጊዜ እንደሚከሰት በተለያዩ የዓለም ክፍላት ላይ የአሜሪካ ጂኦሎጂካል ሰርቬይ ይገልጻል። እነዚህ ነገሮች እንግዲህ ተፈጥሮ በራሱ ሂደት ራሱን የሚያካሂድበት ነገር ሆኖ ሳለ ይሄ ናቹራል ፕሮሰስ ሆኖ ሳለ ግን የራሱ የሆነ አደጋዎች ደግሞ በተለያየ የዓለም ክፍላት ሲያስከትል አይተናል። ስለዚህ በሀገራችንም አሁን በተለያየ ጊዜና ሰዓት በተደጋጋሚ ጊዜ እየተከሰተ ያለው የርዕደ መሬት ሬክተር ስኬሉ እየጨመረ በመምጣቱ ምክንያት አንዳንድ ተገቢ ጥንቃቄዎችን እንዴት ማድረግ አለብን የሚለውን ለመነጋገር ነው። ስለዚህ በሶስት ደረጃ ልናየው እንችላለን። የመጀመሪያው በቤት ውስጥ ስንሆን፣ ከቤት ውጭ ስንሆን እና በመኪና ውስጥ ስንሆን ምን አይነት ጥንቃቄዎች ማድረግ እንዳለብን ነው። ስለዚህ የዓለም ጤና ድርጅትና የፌማ የሚባለው የፌዴራል ድንገተኛ አደጋ አስተዳደር ኤጀንሲ እና የቀይ መስቀል የፕሮቶኮል መርሆች አሉ፣ ፕሪንሲፕሎች አሉ። በመንቀጥቀጥ ጊዜ በርዕደ መሬት ጊዜ ማድረግ የሚገባን ነገሮች ተብሎ ከተገለጹ ነገሮች ውስጥ እነዚህ መመሪያዎች እንግዲህ ግለሰቦች ወይም የቤተሰብ አባላት ሊሆኑ ይችላሉ፣ ወይም አንድ ላይ በመኪና እየተጓዙ ያሉ ሰዎች ሊሆኑ ይችላሉ። በርዕደ መሬት ጊዜ ማድረግ ስለሚገባቸው ነገሮች ያትታሉ ማለት ነው። ስለዚህ በቤት ውስጥ ስንሆን ለምሳሌ ከመሬት መንቀጥቀጥ ጋር በተያያዘ በቤት ውስጥ ስንሆን ብዙ ጊዜ መስኮቶች አካባቢ አለመሆን ይመከራል። ለምንድን ነው? በርዕደ መሬት ጊዜ ህንፃው ወይም ያለንበት ቤት ሲንቀጠቀጥ መስኮቶች ከማጠፊያቸው ተላቀው አደጋ ሊያደርሱ ስለሚችሉ፣ ሁለተኛው ደግሞ ከመስኮቶቹ ላይ መስታወቶች ተላቀው ሰዎችን ሊጎዱ ስለሚችሉ ነው። ሁለተኛው የግድግዳ ሰዓቶች፣ ስዕሎች፣ ፎቶዎች ግድግዳ ላይ ካሉ እነሱ አካባቢ አለመሆን በጣም ይመከራል። ለምን? መንቀጥቀጡ ለተወሰኑ ሰከንዶች እንኳን የሚቆይ ቢሆንም ግን በዛች ሰከንድ ውስጥ እዛ አካባቢ ከሆንን እቃው ባላሰብንበት ሰዓት ወድቆ አደጋ ሊያደርስ ስለሚችል ማለት ነው። ሌላኛው ነገር እነዚህ ሼልፍ የምንላቸው የመጽሐፍ መደርደሪያ ሊሆን ይችላል፣ የእቃ መደርደሪያዎች ሊሆን ይችላል። እነዛ አካባቢ አለመሆን ይመከራል። ውድና ተሰባሪ የሆኑ እቃዎችን ደግሞ ከመደርደሪያው የመጨረሻው የበታችኛው መደርደሪያ ላይ ወይም የመጨረሻው ሼልፍ ላይ ማድረግ ይመከራል። አብዛኛው እንግዲህ በአኗኗራችን ስናይ ብዙ ጊዜ ከቁም ሳጥኖች በላይ ትልልቅ ሻንጣዎችን ማድረግ የተለመደ ነው ብዙ ጊዜ። ከዛ በኋላ ደግሞ እነዚህ ቁም ሳጥኖች ደግሞ መኝታ ክፍላችን ውስጥ ነው የሚሆኑት። ስለዚህ አልጋችን ቁም ሳጥን ስር ነው የሚሆነው። በዚህ በርዕደ መሬት ጊዜ እነዚህ ትልልቅ ሻንጣዎች እኛ ተኝተን ባለንበት ሰዓት ወድቀው አደጋ ሊያደርሱ ስለሚችሉ በተቻለ መጠን ትልልቅ ሻንጣዎችን ከአልጋ ስር ማድረግ፣ በልብስ ቁም ሳጥኖች ላይ ምንም አለ መደርደር ይመከራል። ሌላኛው ነገር እንግዲህ ብዙ ሰው ያልተገነዘበው እንደ ቀልድም እየታየ ያለ በሚመስል መልኩ እነዚህ ጠረጴዛ ስር ከበድ ያሉ ጥንካሬ ያላቸው ጠረጴዛ ስር መግባት የሚለው ሲሾፍበት ማስተዋል ይቻላል በሶሻል ሚዲያው ላይ። ግን እነዚህ ጥንቃቄዎች በጣም ወሳኞች ናቸው። ቤት ውስጥ እቃዎች ወዲያ ወዲህ ሲወድቁ ጣሪያው እንኳ ለምሳሌ ሙሉ ህንፃው ባይደረመስ ኮርኒሱ ብቻ ቢወድቅ ለምሳሌ ቢፈረከስ ለምሳሌ ጂፕሰሙ ሊሆን ይችላል፣ ኮርኒሶች ሊሆን ይችላል፣ ትልልቅ መብራቶች ሊሆን ይችላል። ድንገት ባላሰብንበት ጊዜ ፓኒክ ስለምናደርግ በድንጋጤ ውስጥ ስለምንሆን በርዕደ መሬት ጊዜ አንድ አካላችን ላይ ወይ ልጆች ላይ ወድቀው እንዳይጎዱ ሰፊ ወይም የመመገቢያ ጠረጴዛዎች ስር መሆን በጣም ይመከራል። ከተቻለ ደግሞ ይሄ ነገር እስኪያበቃለት ድረስ መንቀጥቀጡ ሄደ በቃ ከዚህ በኋላ አይፈጠርም ማለት ተመልሶ የሚመጣበት ጊዜ ላይ አይታወቅም። እርግጥ ግን ለጊዜው ጋብ ብለዋል እስኪባል ድረስ ግን የተወሰነ መንቀጥቀጡ በሚፈጠርበት ሰዓት ነቅተን ያለን ከሆነ ወይም ካልተኛን ማለት ነው የቤተሰቡ አባላት ሁሉ የሚሰበሰቡበት የተወሰነች ፍሪ ስፔስ
መፍጠር በጣም ያስፈልጋል። ፍሪ ስፔስ ማለት ጓዳ ሊሆን ይችላል፣ የሆነ ክፍል ሊሆን ይችላል፣ ወይም የሆነ ቦታ ሊሆን ይችላል፣ ወይም የሆነ ኮርነር ሊሆን ይችላል። ያ መንቀጥቀጥ ሲፈጠር ሁሉም የቤተሰብ አባላት እዛ ይሰበሰባል ማለት ነው። እንግዲህ ከቤት ውጭ ከሆንን ደግሞ በተቻለ መጠን ከህንፃዎች አካባቢ ራቅ ማለት በጣም ያስፈልጋል። ለምን የህንፃ ፍርስራሾች ሊጎዱን ይችላሉ። ሌላው ዛፎች ካሉባቸው አካባቢዎች ራቅ ማለት በጣም ያስፈልጋል። ሌላኛው ደግሞ የኤሌክትሪክ መብራት ምሰሶዎች ካሉባቸው፣ የመንገድ መብራቶች ካሉባቸው አካባቢዎች፣ የትኛውም ጉዳት ሊያደርስ ከሚችል አካባቢ ራቅ ማለት ያስፈልጋል። ስለዚህ ገለል ወዳለ ሜዳማ ቦታ ላይ ሆኖ መጠበቅ በጣም ያስፈልጋል። በመኪና ውስጥ ከሆንን ደግሞ የምንነዳውን መኪና በተቻለ መጠን ከኤሌክትሪክ እንጨቶች፣ ምሰሶዎች፣ ከመንገድ ዳር መብራቶች፣ ከትልልቅ ዛፎች ወደ ገላጣ ቦታ በመንዳት መኪና ውስጥ ሆኖ ማሳለፍ ይመከራል። ከዚህ ጋር ተያይዘው እንግዲህ ትልቁ ችግር ምንድን ነው? በመንቀጥቀጡ ጊዜ ከፍተኛ ድንጋጤና የሚረብሽ ስሜት ስለሚሰጥ የርዕደ መሬቱ ቶሎ ከቤት ለመውጣት መሞከር፣ ደረጃዎችን መጠቀም፣ አሳንሰሮችን ወይም ሊፍቶችን መጠቀም በጣም ትልቅ አደጋዎች ያመጣሉ። ለምሳሌ በደረጃ ስንወርድ መሬት በመንቀጥቀጥ ላይ ስትሆን ያለንበትንም ህንፃ እያንቀጠቀጠ ስለሆነ ደረጃው አንደኛ ከተሰበረ በጣም አደጋ ሊደርስብን ይችላል። ሁለተኛ ደረጃው ራሱ እየተንቀጠቀጠ ስለሆነ እኛ ራሱ ልንወድቅ እንችላለን ማለት ነው። ስለዚህ በተቻለ መጠን ደረጃን ተጠቅሞ ለመውረድ አለመሞከር፣ ሊፍቶችን መጠቀም አለመሞከር፣ ግን በቤቱ ምሰሶዎች ወይም ኮለኖች አካባቢ ጊዜ ማሳለፍ በጣም ያስፈልጋል። ከዚህ ጋር ተያይዞ ከፍተኛ የፍርሃትና የመጨነቅ ስሜትን በተቻለ መጠን መቆጣጠርና ማስወገድ መሞከር በጣም አስፈላጊ ነው። ለምን? ባድ ዲሲዥን ሜኪንግ ወይም ያልተፈለጉ ውሳኔዎችን እንድናደርግ ስለሚጋብዙን ማለት ነው። እነዚህ ያልተፈለጉ ውሳኔዎች ደግሞ ህይወታችንን፣ የቤተሰባችንን ህይወት አደጋ ላይ እስኪጥል ድረስ ዋጋ ሊያስከፍሉን ስለሚችሉ በተቻለ መጠን በዚህ መልኩ ጊዜው እስኪያልፍ ጥንቃቄ እንድናደርግ መልእክት ለማስተላለፍ ነው። ከዋጄ ሄልዝ ኬር ነው። አመሰግናለሁ።